بشكر ببيت مفرس سو بمتاسر نا ببزون أجر نا عندويهينو ملاو ودا عدسو عمت لامت أو لا شاكرو مكشلو ناجر يا الله مسلا بزمالكو عند الناس علف زيارس العلفة كده يا كدوسين وريسن عبارات عسنا ستو عندي قرد أدرقو تالك زيارس عسرش مكشو يبزابت كدوس بيدروس من يلوى بمدارات بسكار بزفل تلك كر مسكار أدرقو أميسا كرسوة جاسا زرون سنة مقبار كليل لوكو كريستيانا نلو كريستيانا ميبالو بسنة مقبار ودي حزن تلوت ولبات جنت أقو عمرو جنت أبو مقينيت كفول مقبار النها يماموت نفس الناسقا مالتنا نفس كسقا كتلييج بجوانات قومم سقام كنفس كتلييج بدن سوا سو انسسانو ما سلطان يالبه انسسانو ما استماري يالبه بدكي كاوست كونو بيتون اكزهر ميافرسو بدكي كاوست كونو بغورف بمعبل ميكالبا بطن كل كيزي سوش بزه عالم سينورو انموت عالم مالت عالبه عندان دسو معرفة يفلك كل يت ورنتن دي نوري يفلك بحاجر اسبكتي نبرو شكر من دنو بورا دايا نبرو شكر من دنو هلو ما ترارا ما نبا كي جمرو كاتو يا بيتك سي زنبا اج افالك اهالو كهونا ملسو اساتو تدافن انجي التف قولة تشاسر عمست بات عام بوزو تمرت وستانال يه يا أمم ما ميديانو رأياتشن يتواهدو هايمانوتاتشنن ماسفافات بيتا كريستياناتشننم متأبكنو سلام دينا استرلين يتكبراتشو يا أمم ما ميديا أدماش تملكاتو تاتشن اندامن قوياتشون እንኳን ለ2016 ዘመን መለወጫ በሰላም አደረሳችሁ ያልኩኝ በቅድሚያ እንደሚታወቀው ዘወትር ቀዳሜ በእማማ ሚዲያ የሚተላለፍላችሁን የጥያቄዎቻችሁ መርሶች የተሰኘው መራ ግብራችንን ይዘን ቀርበናል ከአባታችን ጋር ማለት ነው። ቆይታ የምናደርገው ያለፈውን አመት እንዴት አሳለፍ ለአዲሱን አመት ደግሞ በመልኩ እናሳለፍ የሚሉትን መልእክቶች አያይዘን የተወሰኑ ቆይታ እናደርግ ይሆናል እንድትከታተሉና እንደ ሁሉ ጊዜውም አብራችሁን እንድትቆዩ በአክብሮት እንጋብዛለን አባታችን እንኳን ለ2016 ለዘመነ ዮሐንስ ዘመን መለወጫ በዓል እንኳን በሰላም አደረሰዎት እንዳለው በቅድሚያ እንኳን አብራ አደረሰ ቀጥታ ወደ ጥያቄያችን ነው የምንገባው ያው የ2015ን ተቀሳ አድርገን ካለፈን ዘንዳ 2015 እንዴት አለፈ ምን ይመስል ነበር እና ያሉን የነበሩ ተግዳሮቶች ምን ይመስሉ ነበርና እነዛ ነገሮችም ያው እንዳይደገሙ ለተመልካቾቻችን ለማሳሰብ የሚያል ነው ይሄን ጥያቄ የምናነሳው 2015 እንዴት አለፈ አባታችን በጣም ጥሩ ጥያቄ ነው እግዚአብሔር ተመሰገነ ይሁን እንግዲህ መነሻችን መጽሐፍ ቅዱስ ነው ቅዱስ ጴጥሮስ ስላሳለፈው ዘመን ይነግረናል አንደኛ የጴጥሮስ መልእክት ምዕራፍ 4 ቁጥር 3 ላይ ጀምረን ስናነብ ያአህዛብን ፈቃድ ያደረጋችሁበት ያለፈው ዘመን ይበቃል ያለፈንበት ዘመን እንግዲህ በኢንተርኔቱ በጋዜጣው በቴሌቪዥኑ በሁሉ በመናይበት ጊዜ አስረሽ ምቹ የበዛበት ቅዱስ ጴጥሮስ ምን ይለዋል በመዳራት በስካር በዘፈን ናባስረሽ ምቹ ያሳለፈው ጊዜ ይበቃል ና ወቅቱ ጊዜው የሚያስተምር ይመስለኛል እንግዲህ
ብዙ ደም ፈሶበታል 2015 ብዙ መዳራት ብዙ ዝሙት የተፈጸመበት እንደውም በዚህ በአዲሱ አመት ዋዜማ ጭራሽ የበለጠ የዝሙት የዘፈን የስካር የክህደት የሃይማኖት ተቃራኒ የሆነ ሊደረግበት የታሰበና ለአንድ ሰው ዛ መግቢያ እስከ 15 ሺህ ብር ድረስ የተጠየቀበት እንደነበረ ሰምተናል። ግን እግዚአብሔር ስላልወደደው በዚህ መልኩ እንድናሳልፍ እግዚአብሔር ስላልፈቀደ የቅዱስ ሲኖዶስን አባላት አስነስቶ እንዲቋረጥ አድርጎታል እግዚአብሔር። ስለዚህ ያሳለፍነው ዘመን የመሬት መንቀጥቀጡ የጎርፉ የሳቱ ብዙ እሳት የበላቸው ከተሞች ብዙ እሳት የበላቸው ሰዎች በመሬት መንቀጥቀጥ እስካሁን የመጨረሻው አመት ድረስ የመሬት መንቀጥቀጥ የመሬት መንሸራተት የጎርፍ የጦርነት በሱዳን ያለው ጦርነት በራሻ ያለው በኢትዮጵያ ውስጥ ያለው የርስ በርስ ልቂት ደም ፍሰት እና በጣም ብዙ ነገር እያየን እየሰማን እያደረግን ያሳለፍነው አመት ነው። ስለዚህ ከዚህ አመት የምንወስደው አንዳች ነገር ያለ አይመስለኝም። ምክንያቱም በረሃብ በችግር በቤት መፍረስ ሰው በመታሰር እና በብዙ ነገር እና እንዲሁ ይሄ ነው እምለው ወደ አዲሱ አመት ላመጣው ላሻግረው እምችለው ነገር ያለ አይመስለኝም። ሰዎችም ይዘውት የሚሻገሩት ነገር ያለ አይመስለኝም። ምክንያቱም ሰው ችግር ይዞ አይሻገርም። ሰው መከራ ይዞ አይሻገርም። ሰው በዛ አይነት መልክ አይን ማየትም እኮ ከባድ ነው። ጆሮ መስማትም ከባድ ነው። ጌታ ኢየሱስ ክርስቶስ እንኳን ለቅዱሳን ነቢያት ለቅዱሳን ሐዋርያት ሲላቸው ምንድነው ያላቸው? እናንተ መልካም ነገር አይታችኋል። እናንተ መልካም ነገር ሰምታችኋል። እናንተ ያያችሁትን ይሄን መልካም ነገር እናንተ የሰማችሁትን ይሄንን መልካም ነገር ሊሰሙ ሊያዩ ወደዱ ግን አላዩም ነው ያላችሁ። የጌታ ኢየሱስ ክርስቶስ ዘመን ትልቅ ጥሩ ነገር መልካም ነገር ማለት መልካም ነገር መስማት መልካም ነገር መመኘት መልካም ነገር ማሰብ ትልቅ ነገር እኮ ነው። ነገር ግን ይሄንን ስላልታደል ከ2015 በጣም ብዙ ትምህርት ወስደናል። መጥፎ ለሚያደርጉ ሰዎች ትምህርት ነው። ምክንያቱም ደማፍሰስ ጥሩ ነገር አይደለም። መስረቅ ጥሩ ነገር አይደለም። መዋሸት ጥሩ ነገር አይደለም። መዘሞት መስከር ጥሩ ነገር አይደለም። መስፈን ጥሩ ነገር አይደለም። መደነስ በቃ እግዚአብሔርን መርሳት እግዚአብሔርን የሚያስረሳ ሃይማኖትን የሚያስለውጥ ነገር ማድረግ ጥሩ ነገር አይደለም። ማጨስ ሽሻውን አሽሹን ያጨሱ ጫት እየቃሙ ይሄ ገበጣ ቁማር እየተጫወቱ ያሳለፉት ዘመን ግማሾች እኮ በቁማር የተሰቀሉ የታነቁ ሰዎች አሉ። የሞቱ ሰዎች አሉ። ቤታቸውን መኪናቸውን ገንዘባቸውን ያጡ ሰዎች አሉ በቁማር ማለት ነው። ስለዚህ ይሄንን አመት አይባልም። አዎ ብዙ ጊዜ እንደውም ሃይማኖታችንና ምግባራችን አይገናኝም። እንደ ሃይማኖታችን የሚያዘን ምግባር እየፈጸምን ሃይማኖትንና ምግባርን እየለየን ምን ኖር ሰዎች አለን። አንዳንድ ቦታ ላይ ምግባር ካለኝ ሃይማኖት ምን ያደርግልኛል? ሃይማኖት ያላቸው ሰዎች ደግሞ ሃይማኖት አለኝ ብለው ሃይማኖትን ብቻ እንደሚያጸድቃቸው የሚያስቡ ሰዎች አሉ። ከዚህ አንጻር እንደውም ጥሩ አስተዋወሽኝ ትልቅ ክር መስቀል አድርገው የሚሰክሩ ሰዎች ያሳዝኑኛል። መስቀል ክር አስረው ጫት ቤት ፍራሽ ጎዝጉዘው
የሚቀሙ ሰዎች ያሳዝኑኛል። እንደገና ክራስረው መስቀል አርገው ቁማር የሚጫወቱ ሰዎች ጌታ የተሰቀለበት እኮ ነው። ጌታ የደማበት እኮ ነው። ቁማር እየተጫወቱ እኮ ነው። 6666 ጅራፍ ቁጥራል አልቆጠርኩም ይላሉ ጌታን የገረፉት። ይሄንን የሚያደርጉ ክርስቲያኖች በጣም የሚገርም ክራስሮ ማጨስ እና ያልተገባ ድርጊት ማድረግ ተገቢ አይደለም። ክርስቲያን ክርስቲያን ነው። ክርስቲያን ማለት ስነ ምግባር ያለው ማለት ነው። ተደባዳቢ ነፍሰ ገዳይ አይደለም። ክርስቲያን ስነ ምግባር ያለው ነው። ስነ ምግባር ከሌለው እኮ ክርስቲያን አንለው። ክርስቲያን የሚባለው በስነ ምግባሩ ነው። ለምሳሌ አሁን እኔ ይሄን ነጠላ እንድለብስ አንቺ ይሄን ነጠላ እንድትለብሽ ራስሽን እንድትከናነቢ ያዘዘሽ ማይማኑትሽ ነው። አፈጻጸሙ ደግሞ ስነ ምግባር ነው። እኔ ክርስቲያን ነኝ እያሉ የሚሳደቡ አሉ። እኔ ክርስቲያን ነኝ እያሉ የሚሰርቁ አሉ። እኔ ክርስቲያን ነኝ እያሉ የሚያታልሉ አሉ። አሁን ባለፈው ቴሌቪዥን ስመለከት ቅቤ ውስጥ ምናምን የጨመሩ እንጀራ ውስጥ ጀሱ የጨመሩ ምናምን ጨምረው የሚሸጡ ሰዎች አይቻለሁ። ምንድናቸው እነዚህ? ግን ክርስቲያንን ክራለን እንዲያውም ነጠላ ለብሰው ቀሚስ ለብሰው ቤተክርስቲያን መጀመሪያም ለመሳለም የሚሄዱት እነሱ ናቸው። ይሄ ምግባር ከሃይማኖት ሃይማኖት ከምግባር የተለየው የሞተ ነው። ምግባርና ሃይማኖት ነፍስና ስጋ ማለት ነው። ነፍስ ከስጋ ከተለየች ብቻዋን አትቆምም። ስጋም ከነፍስ ከተለየች በድናል። ስለዚህ ምግባር ከሃይማኖት ሃይማኖት ከምግባር ኖሮን እምናየው ነገር እምንሰማው እምናነበው ነገር ትምህርት ሆኗል። አይ እስካሁን ድረስ ያደረኩት ይበቃኛል። በቃ ዘሙቻለሁ፣ ጨፍሬያለሁ፣ ዋሽቻለሁ፣ አታልያለሁ፣ አጭበርብሬያለሁ፣ በቃ ይበቃኛል። 2016 የንስሐ ጊዜ ይሁን ብሎ መምጣት ያለበት ይመስለኛል። አዎ ከስተታችን መማር መቻል አለብን። መማር አለብን። አዎ ስተታችን ማወቅ ሃይማኖት ምንድነው? ስነ ምግባር ምንድነው? እና ሃይማኖት በየመንገዱ የሚዘራ ነገር አይደለም፣ የሚጠበቅ ነው። ሃይማኖት የሚጠበቅ ልትንከባከቡ የምትችሉ ሰዎች እኮ ሚስታቸውን ይንከባከባሉ፣ ባላቸውን ይንከባከባሉ፣ ልጆቻቸውን ይንከባከባሉ፣ ቤት ንብረታቸውን ይንከባከባሉ አይደለም። ከዛ በበለጠ ደግሞ መጀመሪያ ሃይማኖትሽን ስታከብሩ ነው የሚያከብርሽ። እንድትፈሪ እንድትከበሪ እንድትጸድቂ የሚያደርግሽ መጀመሪያ የያሽውን ሃይማኖት በስነ ምግባር ተንከባክበሽ ስትይዡ ብቻ ነው። ያው እንግዲህ ሁላችንንም ሃይማኖትን ከምግባር አስማምተን የምንሄድበት ዘመን እንዲሆንልን እንመኛለን። ይሄንን ካልን ዘንዳ መጪው አመትም ያው የምንጠብቃቸው ብዙ ለውጦች ይኖራሉ ብለን ነውና ከዛ ጋራም አያይዘው መጪውን አዲስ አመት በመመልኩን ጠብቅ የራሳችንንም አስተዋጽኦ እያንዳንዱ ሰው በዚህ ላይ መጨመር የምፈልገው ነገር እያንዳንዱ ሰው የየራሱን ድርሻ በሰላሙም ሁኔታ ይሁን የቤተክርስቲያንንም ሰላም በመጠበቅ የሀገርንም ሰላም ከቤት ይጀምራል ሰላም መጠበቅና ሁሉም የየራሱን የድርሻውን ቢወጣ ሀገር ነው ሰላም የሚሆነው። ሀገር ማለት ህዝብ ነው አይደለ? ህዝብ ደው ሰላም ሲሆን ሀገር ሰላም ሆነች የሚባለውና ሁሉም ሰው የየድርሻውን ቢወጣ ሀገር ሰላም ማትሆንበት ፍቅር ማይመጣበት ጤና ማይበዛበትና ሀገር ደግሞ ወደ ተሻለ ደረጃ ማትሸጋገርበት ምንም ምክንያት አይኖርምና ከመጪው አዲስ አመት ከሁላችን ምን ይጠበቃል? ምን እንጠብቅ? ጥሩ ጥያቄ ነው። እንግዲህ ጠቢቡ ሰለሞን ያስቀመጠው ነገር አለ። አዲስ አመት መጣ ሲባል አዲስ ህይወት ነው። እንግዲህ
ሰው ብቻ አይደለም እጽዋቶች ይቀየራሉ ድንጋዮች ይቀየራሉ ምንም እህል ማብቀል የማይችለው ድንጋይ አበባ አብቦ ታየዋለሽ አስፋልቱ ላይ ድንጋው ላይ እጽዋቱ ላይ እንጨቱ ላይ ፋክቱ አብቦ ተለውጦ ታየዋለሽ እውነትም እውነተኛ መስከረም ነው አዎ እውነተኛ መስከረም ነው እና ባዳ አበባ እንዲፋክቶ ለምለሙ መሬቱ ሲስቅ ድንጋው ሲስቅ ዛፉ ሲስቅ ደስ ብሎት ለምለሙ ሲስቅ እኛ ደግሞ የራሳችንን ህይወት መሳቅ መደሰት የነበረብን መጫወት የነበረብን ወደ ሐዘን ተለውጦ ልባችን ጠቆ አእምሮአችን ጠቦ መገኘት ክፉ ነው ይሄ ድህነት የለው ስለዚህ ጠቢው ሰለሞን ምን አለ በመጽሐፈ ምሳሌ ምዕራፍ 29 ቁጥር 18 ላይ ተጽፏል እና በዚህ ምዕራፍ ላይ እናገኘው ራእይ ባይኖር ኖሮ አለ ራእይ ባይኖር ኖሮ ህዝብ መረን ይሆን ነበር ይላል ራእይ ባይኖር ኖሮ ህዝብ መረን ይሆን ነበር ይላል እንግዲህ ምንድነው እቅዳችን በአዲሱ አመት 2016 ምንድነው እቅዳችን ራእያችን ምንድነው ራእይ ማለት ወደፊት የምንደርስበት ነገር ስራ ሊሆን ይችላል ብዙ ራእይ አለ ለምሳሌ በ2016 እንደዛ አይነት ትምርት ማራለሁ ብሎ ማቀዳል ማቀድ ራእይ ማድረግ ያ ራእይ ግብ ነው ያ ራእይ መድረሻ ነው ስለዚህ ማራለሁ 2016 እንደዚህ አይነት ትምህርት እማራለሁ እቅዱ ነው ታመር ደግሞ በ2016 ሚስት አገባለሁ ስራ ይዛለሁ ልጅ ወልዳለሁ እንግዲህ በጣም ብዙ እቅዶች ናቸው ያሉት የሰው እቅድ ራእዩ መልካም ከሆነ መልካም ነገር ራእይ መልካም ራእይ ያላቸው ሰዎች ሁሉ መልካም እንግዲህ ትምህርት ቢማር ጥሩ ነው የሰው ህይወት ይለወጥበታል ስራ ቢሰራ ጥሩ ነው ህይወቱን ወደ ራእዩ ያደርስበታል ሚስት ቢያገባ ጥሩ ራእይ ነው ልጅ ቢወልድ ጥሩ ራእይ ነው ልጅ ወልዶ ማሳደግ ጥሩ ራእይ ነው ከዚህ ሁሉ ደግሞ የሚበልጥ ራእይ አለ። ሁልጊዜ ሰዎች በዚህ ዓለም ሲኖሩ እንሞታለን ማለት አለባቸው። ይሄ ሁሉ አሁን ያልኩሽ ነገር የሚያልፍ ነገር ነው። ትምህርቱ ያልፋል፣ ስራው ያልፋል፣ ትዳሩ ያልፋል፣ ልጆች ያልፋሉ። የማያልፍ ግን አንድ ነገር አለ፣ እሱ መንግስተ ሰማያት ራእዩ ያለው አንድ ሰው ራእዩ መንግስተ ሰማያት መግባት ከሆነ ከልጅም በፊት ከስራም በፊት ከሁሉም በፊት ከሁሉም በፊት መኖሪያው ማዘጋጀት አለበት። ሰዎች ቤት ሰርተን መኪና ገዝተን ገንዘብ አግኝተን ነው ይህንን የምናደርገው የሚሉ ብዙ አሉ። በገንዘብ የማይሰሩት ቤት፣ በገንዘብ የማይገዙት መኪና፣ በገንዘብ የማያገኙት ነገር በራእይ ብቻ የሚያገኙት በራእይ ማለት መዳረሻው መጨረሻው። ምሳሌ ራእያችን መንግስተ ሰማያት መግባት ከሆነ መንግስተ ሰማያት ለመግባት ምን ያስፈልገኛል? የመጀመሪያው ሃይማኖት ያስፈልገኛል።
እግዚአብሔርም እሞታለሁ ቃል የት ነው የሚገባው? ስጋውሽ ወደ አፈር ይመለሳል መቃብር ይገባል ነፍሱስ የት ትገባለች? ሁለት ሀገር ነው ያለው። አንዱ ገሃነመ እሳት ነው አንዱ መንግስተ ሰማያት ነው። ያንን ደግሞ በማቴዎስ ወንጌል ምዕራፍ 25 ቁጥር 34 ተጽፏል። ኃጥአን በፍየል ተመስለው ጻድቃን በበግ ተመስለው በቀኝ የቆሙት ወደ መንግስተ ሰማያት እንደሚገቡ የዘላለም ህይወት እንደሚያገኙ ተጽፏል። ኃጥአን ደግሞ ወደ ገሃነም እንደሚገቡ ወደ ዘላለም እሳት እንደሚጣሉ ተጽፏል። ስለዚህ አመነ ንስሐ መግባት ከዛ ደግሞ ሶስተኛው ደግሞ ለስጋው ለደሙ ማብቃት ነው። ለንስሐ የበቃ ሰው ስጋውን ይበላል ደሙን ይጠጣል። እስከዛሬ ድረስ ባሳለፈው ዘመን ምንም ስለዚህ ጉዳይ ሳያስብ ቀርቶ አሁን እግዚአብሔር እድሜ ሰጥቶ ካቆየው ለንስሐ የሚበቃበት ጊዜው አሁን ነው። ወደ ንስሐ ይገባል ማለት ነው። ሌላው እነዚህ ጻድቃን በቀኝ የቆሙበት ምክንያት ምንድነው? ያንን ነው መፈለግ ያለበት። በቀኝ የቆሙበት ምክንያት ብራባበላችሁ ነው ብትጠማጣችሁ ነው ብታረዝ አለበሳችሁ ነው ብታመም ጠየቃችሁ ነው ብታረዝ አለበሳችሁ ነው ብታሰር አስፈታችሁ ነው መልካም ስራ በጎነት ነው። እኔ ርህሩ እንደሆንኩ እናንተ ሩሮቹ ነው። ርህሩህነት ብቻ መብላት አይደለም ብቻ መጠጣት አይደለም ብቻ ማጌጥ አይደለም። ከሚታመሙት ጋር ትታመሚያለሽ ከሚያለቅሱት ጋር ታለቅሻለሽ ከሚያዝኑት ጋር ታዝኛለሽ ከሚደሰቱ ጋር ትደሰቻለሽ ከሚበሉ ጋር ትበያለሽ ከሚጠጡ ጋር ትጠጫለሽ። ላንቺ ሊደረግልሽ የምትፈልጊውን ነገር ሁሉ ለሌላው ታደርጊያለሽ ማለት ነው። ያ ነው መንግስተ ሰማያት ያገባቸው። ምንም የሚከለክለው ነገር የለም። ትዳር አይከለክለው መንግስተ ሰማያት ለመግባት። ስራ አይከለክለው መንግስተ ሰማያት ለመግባት። በራእዩ ምክንያት እዛ ዓለም ላይ ሊደረግለት የሚገባው ነገር ሁሉ ይደረግለት። አብርሃም ሚስት አለው። አብርሃም ልጅ አለው። አብርሃም ሀብት አለው። አብርሃም ለእግዚአብሔር ተገዛ ትእዛዙን ፈጸመ በምድርም የከበረ ነበር በመሰማይም ከብሮ መንግስተ ሰማያት ገብቶ እያለሽ ነው መከልከል እያየሽ ነው መከልከል እየሰማሽ ነው መከልከል። ለምሳሌ ጾም ጥሩ ነው አይደለም? እቤት የምትቀምሽው አተሽ በሌማትሽ እንጀራ ሳይኖር በድስትሽ ወጥ ሳይኖር ምንም የሚበላ የሚጠጣ ቤት ውስጥ ጠፍቶ ጦመኛ ነው ብትይ ጦመኛ አይደለሽ ብታገኝ ትበያለሽ። ድስትሽ ሞልቶ ሌማትሽ ሞልቶ ቤት ኪስሽ ሞልቶ ቤትሽ ሞልቶ ብትጾም ግን ጦመኛ ነሽ። ትክክለኛው ይሄ ነው። እና እዚህ ዓለም ውስጥ በጣም ብዙ የሚያጓጉ ነገሮች አሉ። ብልጭልጭ ነገሮች አሉ። በጣም ብዙ ብዙ ይሄለኒ እና ላንቺ ብቻ ሳይሆን ለጌታ ኢየሱስ ክርስቶስ የቀረበ በማቴዎስ ወንጌል ምዕራፍ 4 እንደምናየው የዓለምን ነገስታት ብልጭልጩን ዓለም በቅጽበት አምጥቶ ለጌታ ኢየሱስ ክርስቶስ አሳየው ይላል። ለሚወደው ሁሉ ይሄን አደርግለታለሁ። አይ ሰይጣን ለሚወደው ልብ የተናገረው ሰይጣን የተናገረው ለምወደው ሁሉ ይሄንን ሁሉ አደርግለታለሁ አንተ አንድ ጊዜ ወድቀ ብትሰግድልኝ ይሄንን አሰጣለሁ አለ። ለአምላክህ ለእግዚአብሔር ስገድ እንጂ ለማንም አትስገድ ተብሎ ተጽፏል። ስለዚህ ለሚወደው ሰይጣን ብልጭልጩን ዝሙቱን መጠጡን ብሩን ወርቁን ሁሉን ነገር ማሳየት እንደሚችል ኢየሱስ ክርስቶስ ጋር አሳይቶ ስለዚህ ለሚወደው ይሰጣል። አንዳንድ ሰው ቅልጥ ይላል ዲ ትላንትና መናጢ ደሃ ነበር ዛሬ ሀብታም ሆኛል። አንድ ጊዜ አውሮፓ ጀርመን ሄጄ
بيتا كريستيانو مدينة شادر غودا درو مسألو باتن كريمي مسألو باتن هود هود لمي دنسو لمي شافرو وكرايتو يدنسو باتن يشافرو باتن النسو دمو بونز دار دار هون زين يجر ميتا سرانو بونز دار دار بزو بارك ميتا سرانو انا بونز دار دار باتن هي بارك مزنانيا تسرتوا إذا جرمنا جرمالتنا نا دي نا انت سواج الكواتشو تلي اللي كسواجنا برونا كان نسوكار سواي بيتا كريستيانون مدين نشادر قاتشو تال كاكتا موغن شافو ميبالتو يبيتا كريستيانون يدرو كاتا ماتشو سودين بتيجي جرمن بتيجي كاكتا مو شاف اندازر يجمونو ميتاجوت يبيتا كريستيانو شافن كرسنا شوينو جن تكرايتو شافر باتوى يدنس باتوى زمو تباتوى نعم دينو كوداتو من دينو شكرواكوى نعم يوكوى سيكاتو من علي مسال درو ربونا لار تمتونا تسدنا بطرنا نبرنا بزانجزي انسالي نبر انلم نبر اندابالا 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 كتورنت كاسدت اندابالا انسالي هل هونجي هابتون ساتونا ابلتونا اتاتونا ونكراتونا كي هو يعلم انو من نسجي غروزيرنا من بلنو من لمنو درو تمس واتوشنا بنا هونزاري مس واتوشنا نعم انجدي تمالك اهون النسو مزنانيا بك ما هون هو تاجو مزنانات انجي درو اذا هولان جرمن نازي ايتوبيا ارداتا ساتي نبري سندي برد لبس تسات نبري ايتوبيا للنسو ارداتا سات نبري ايه ايتوبيا ان لنيا مسواتي ساتو نبري اسا ايتو بوزي مستقبت انا جانوية سندي انا برد لبس اهون النسو لنيا اگر نمساتوس ساي إثيوبيا مالنا سد ساتنا بس أن تمس وعشوشنا سدتنا يعني ما كرب نهون من بلادنا من سالي بدا ما زنا له هالقاچو بيانس لو بتن نشو عدرجل لنا لنا نامسكنا لنا بتروت من على هي هفت يانتنو هي بيت يانتنو هي جنزة يانتنو انا اجرو يانتانو انا مسكن هالن من هالن يو هود تسف سباكو طوى انا مسكن هالن يا مسكن هالن تقول اي بامت هال يا مسكن هاك انمي بالال بامت عندك عندك بامت عندك يا مسكن هاك انمي بالال بس انا مسكن هالن اندي زينت املك هاكت بونت اودادكو تالاك بدكي كاوست كونو بيتون زير ميافرسو بدكي كاوست كونو بوورف بما بل ميكالا بطو بدكي كاوست كونو بما برك ميباتنو يولانا غيرونا لا شارلو اكزابير شارنات نوغن اكزابير شارنات يترد تعدلن اسك ادمو اكزابير تناغروال كاكن وشكار كن هنا تجينيال كت أماموش كارم تماما هونة تكينيا ليلا لبام لك ده مزمورة سراسة منطلة جلسوس تاينان عندوشو سماي بيت يلي اللاشو بمدر بيتشاش الرسو وده أسات يميت دارو واغا چون بزو بمدر جارسو واغا چون بزو انده نوية مي بالسونا برا واغا هونز بلتو تاتتو جارسو وده غهنم تات عليلا ليلوك أسوان جيل مرافع سراسة دسكو تراسة تاني لك سن ملكة سلازي بزي مدر لايد جرسو يمي تالو عالو بزي مدر لايد يمو سكعي مكارا تقبلو بمنكس سنال زلال ما هيوت يمي تقبلو عالو يتعدلو تنجي تكيتو سواشكين اندن نوح اندن لوت اندن عبرهام يالو سواش ديمو ولتم تسطاك مدرم
ለነሱ ተመችታቸው ነው። ግን በምድር እንደ መላእክት ሆነው ኖረውባታል። በሰማይም ዘላለም ህይወት ተሰጥቷቸው። ይሄ ለብዙ አይደለም ለጥቂቶች ነው። እና ግን ሁለቱንም ከማጣት መቼም መንግስተ ሰማያት ዘላለም ስለሆነ የዘላለም ህይወት ይሻላል። የምድሩ ትንሽ ጊዜ ስለሆነ 50 60 70 እና ትንሽ ጊዜ ነው ምን ቆይበት የምድር። ስለዚህ የረጅሙ ጊዜ ዘላለም ህይወት አግኝተን ብንኖርበት የተሻለ ነው። ስለዚህ ማስተካከል ያለብን ራዕያችንን በአዲስ አመት አዲስ ህይወት ራዕያችንን ራዕያችን ምንድነው? ራዕያችን ለምሳሌ እነኚህ ሰዎች አሁን በአለም ላይ ተማሩ እግዚአብሔር አሳደጋቸው አብትም ዕውቀትም ሁሉ ነገር ሰጣቸው። ግን አሁን እግዚአብሔርን ባላመኑት እግዚአብሔርን ባላከበሩት መጣን ወደ ኋላ እንዲመለሱ አደረጋቸው። እንደ እንስሳ እንዲያስቡ አደረጋቸው ወደ ኋላ ተመለሱ። ለምን መማር ይሄ ነው እንዴ? ምንተናቆ አሪዮስ ወልዶ አድ ሲል አድጎ ተምሮ ትምህርት ተምሮ ሊቅ ሆኖ መጨረሻ ላይ ግን ወደ ኋላ ተመለሰና አይ ወልድ ፍጡር ነው ኢየሱስ ክርስቶስ ሰው ነው ትምህርት እንደዚህ ከሆነ ባይማሩት ይሻላል ባያውቁት ይሻላል። ጥበብ የእግዚአብሔር ነው ከማንም አይመጣም። ጥበቡ የእግዚአብሔር ስለዚህ ይሄን ጥበብ የሰጣቸው እግዚአብሔር ነው። ሁሉ ነገር አደረገላቸው ጥሩ እንግዲህ ካደረገላቸው በኋላ ወደ ኋላ ስለተመለሱ እንግዲህ እግዚአብሔር ምን አለ? ባላከበሩት መጣ ባላወቁት መጣ ለማይገባ አይምሮ አሳልፎ ሰጣቸው። ሮሜ ምዕራፍ 1 ቁጥር 27 ለምሳሌ ጀርመን ውስጥ አይቻሉ አሜሪካን ውስጥ አይደል ባርክ ውስጥ ከንስሳ ሰው ያለ ሰው ከሰው ጋር እንዲጓደድ እንዲፋቀር ሰው ተሰጥቶ ሰው ሄዶ ከእንስሳት ጋር እንዲገናኝ ማስታወቂያ ወጥቶ ተለጥፎ እዛ ሄደው ከእንስሳት ጋር በህንድ ሀገር ስሟን አሁን አላስቆጥም ሰልፍ ወጥተው መብታቸው እንዲከበር ራቁታቸው እንዲኖር እንግዲህ እንደ እንስሳ ራቁቱን የሚኖር ማለት እና ወደ ኋላ ሰው እንስሳን ነው ማሰልጠን ያለበት እንስሳን ነው ማስተማር ያለበት። ምክንያቱም ውሻው ተምሮ ወታደር የወታደር ስራ ይሰራል። ሰዎች አሰልጥነውት ነው እንደዚህ ይሆኑ። ስለዚህ ከሰዎች ብዙ ዕውቀት ይገኛል ከሰዎች መሰልጠን ይቻላል። አዎ ግን በእግዚአብሔር በፈራ እግዚአብሔር ሲከድና እግዚአብሔርን በመፍራት ውስጥ በነሳው ውስጥ እንመላለስ ነው ይሄ ሁሉ ነገሮች ማከናወን የምንችለው። ብዙ ጊዜ እንደውም አንድ አባባል አለ ማለት በዚህ በአዲስ አመት ጋር አያይዘን ስለነሳስና ነሳ ብዙ ጊዜ አዲስ አመት በመጣ ቁጥር አዲስ አመት መጣ ብለን እንሸጋገራለን። ለመሸጋገር ብዙ ዝግጅቶችና ብዙ ዝግጅቶችን እናደርጋለን። ግን አሁን ከ2015 ወደ 2016 ስንሄድ ከአንድ ካለንበት አንድ ሰው 70 አመት ቢኖር ከ70 አመቱ ላይ አንድ አመት ተቀንሶ 69 አመት ነው አሁን ያለው ማለት ነው። አንድ ሰው 69 አመቱ ነው ወይም ደግሞ 50 አመት ካለው 49 አመቱ ነው ማለት ነው። እና እድሜያችን እየተቀነሰ ወደ ሞት እየሄድን እየተቃረብን እንደሆነ ማሰብ መቻል አለብን። ብዙ ጊዜ እንደውም አዲስ አመት መጣ ብለን የቆሸሸ እቃችን ምንም ሳይቀር ቤት ውስጥ የቆሸሸ እቃ መኖር የለበትም አዲስ አመት መጪው አዲስ አመት ነው ብለን የቆሸሸ እቃ እናስወጣለን። ልብስም ካለ አጥበን እናሰጣለን ሲደርቅ እናስገባለን። ይሄንን ደግሞ የቆሸሸ ህይወታችንን እንዴት ነው ምናጥበው? በንስሐ ነው ብለናልና ይሄንን እንደ መዝጊያ እንጠቀመውና ስለ አዲስ አመት ካወራን ዘንዳ አያይዘውም የርሱን መልእክት እንፈልጋለንና ህዝቡ በምን መልኩ አሁን ንሳን ያለው እንዳለ ሆኖ ከቤት ነው መጀመር ያለብን በያስባለው። ቀደም እንደተናገርኩት ቤተሰብ ውስጥ ራሱ አንድ መሆን ከቻለን እንደ ሀገር ደግሞ አንድ ማንሆንበት ምንም ምክንያት አይኖርምና ቤተክርስቲያን ውስጥም ያለን ሰዎች እንደ ቤተክርስቲያን አንድ መሆን አለብን መጀመሪያና ከዚህ ነገር አንፃር እርሱ መልእክቶትን እስቲ ለተመልካቾቻችን ያስተላልፉልን አባታችን። በጣም ጥሩ ነው።
انجديه سواج يماسب شروطا تسطواج يمسدك يمكونن يتسطو لسو انسسار عراويت عوافر ايه ادا بدل يلباج كنسو عنم ماري الكتلز كنسو من نوستو نگر يلا كن يعجن النسو من نوستو نگر على مكنياتهم مع السب لن يتسطو مموت لن يتسطو مدان لن يتسطو مدان النام مموت انجريز مصدق نام اكونان مالاتيان ايهو اللو كالا داقم لفرد ميقربو يسو نفس كهونا አካሄዳችን ማስተካከል ለምሳሌ ለበ የሀገር መሪዎች አሉ ባለ ስልጣኖች አሉ ቤተሰባል እንግዲህ ከቤተሰብ ተነስተን ነው ለቤተ ክርስቲያን መሪነት ምን በቃ ከቤተሰብ ተነስተን ነው ለሀገር መሪነት ምን በቃ ሁሉም ግን እቅዱን ማስተካከል ያስፈልጋል ችግሩን መፈለግ ያስፈልጋል ችግሩን ካልፈለግ አይሆን ለምሳሌ እኔ አምስት ቤተሰብ ካለ በአምስቱ ቤተሰብ ውስጥ ምን ችግር ነበር كاني نو كلاتو كاني عمرار نو اني عباورا كونكو مالك اني عباورا كونكو اني هم بيتساوج عرات بيتساوج اني عمستان يعني نزم ماستراد بر كاني نو كلاتو ويس كزاوا كبيتساوي وستنو كلاتو ممرات عقتو اينو ماستراد عقتو اينو تياك او مملس عقتو اينو بممكنياتنو ከቤተሰብ ውስጥ ይሄ ችግር የተፈጠረው በዬ ማስ ያስፈልጋኛል አንቺም እንዲሁ አንተም እንዲሁ ሌላውም እንዲሁ ሁሉ ተስተካክሎለት የሚኖር ሰው የለም አሁን ቤት ውስጥ ወይ በሚስቱ ችግር አለ ወይ በባሏ ችግር አለ ወይ በልጁ ችግር አለ ወይ በጎረቤቱ ችግር አለ ወይ በቤተሰቡ ችግር አለ ያ ጉለት የማን ነው ከየት ነው የጀመረው ብሎ ካሰበ 2016 ቤቱን ማስተካከል ይችላል ወይ አመራሩን መቀየር ይችላል ማስተካከል ይችላል ሰብስቧቸው እነዛን አምስቱን የሚያስተዳድራቸው ሰዎች ሰብስቦ እንዴት ነበር ያሳለፈው እንዴት ነበር ያሳለፈው እንዴት ነበር ያው ሁሉ አምስቱ ሐሳባቸውን ያሰፍሩና ውይይት ይመጣል አይ እኛ ለመመረጥ እንደዚህ እንደዚህ ዝግጁ ነን ካንተ ግን እንዴ እንዴ ችግር ነበር ስለዚህ ይሄንን አመራር አንፈልገው ይሄንን አመራር አንፈልጋለን እንዴ እንድትሆንልን እንፈልጋለን አንተ አባወራነ አባትነ ስለዚህ እንዴ እንድትሆንልን እንፈልጋለን ስለዚህ እናስተካክል ቤታችንን እናስተካክል እንተራራ እንበለ መጀመሪያ ከቤተሰብ እንጀምራለን ቤተሰባችንን ካስተካከልን በኋላ ደግሞ ሁለተኛ ወደ ቤተክርስቲያን እንሄዳለን ቤተሰቡን ማስተዳደር የሚችል ካህን ቤተክርስቲያንን መምራት ይችላል በቤተክርስቲያን ያሉት ችግሮች ምን ነበሩ በቤተክህነት የነበረው ችግር ምንድነው በሀገረ ስብከት የነበረው ችግር ምንድነው በወረዳ የነበረው ችግር ምንድነው ሁሉም መተራረም አለበት ከጀምሮ ከአጥቢያ ቤተክርስቲያን አጥቢያ ቤተክርስቲያን ላይ የነበረው ችግር ሲፈታ ወረዳ ላይ ያለው ችግር ይፈታል ወረዳ ላይ ያለው ችግር ሲፈታ ሀገረ ስብከት ላይ ያለው ችግር ይፈታል ሀገረ ስብከት ላይ ያለው ችግር ሲፈታ የጠቅላይ ቤተክህነት ችግር ይፈታል የጠቅላይ ቤተክህነት ችግር ሲፈታ የቅዱስ ሲኖዶስ ችግር ይፈታል እንደዚህ ነው ሰንሰለቱ ስለዚህ
كأطبيعة بيتا كريستيان بس أنا بتبرت بيت من نبر شكر بكانات من نبر شكر بسباكا من نبر شكر بسباكا قوي من نبر شكر الناس كله سواج كاسع اللفوت كجت ماتشو شكر تنستو يهنن مفتي كامتو بيتا كريستيانا جن تستكاكلا لك كزارمو ودى هاجر مريوش يدالا يا هاجر مريوش بلا سلطانوش بيتو عرداتو مريوش عرلو هزبني مراتو هزبني شوماتو هزبني اسكاماتو بهزبلاينو ينكسوت يميستا دروت هزب تاكوتو توكوهونا لمن تاكوتا زمبا اشافالك اهلو كوهونا مرسو اساتو تدفننجي التف قلبس سلالو سلطان سلالو مساريا سلالو تياكينين متايك اتشل شكرن لاني ماسردار اتشل اشافالك اهلو زمبلا كوشوال ايامما ايقورتا ايرابا يتما كوشوال زمبل قال مريا يبال مرينتي هايدل سلاز من الناس كأيام كراس ورد وتعال وردوا يشوم كني أنتنا الزسلت أونلاين دكمت على الركني أنتنا ياندانو بيوردو بيزرف على في هنا قول يكابلي على يورد على يكفلك تمال يزون على يكلل على يفيدر على እያንዳንዱ በተዋረዱ ምን ለምንድን ነው ሰዓቱ የተከታተለው ማን ነው ዝጋ ክብሪት የጫረው ያገኘዋል እኮ እንደዚህ ከተፈለገ ክብሪት ተጭሮ መንግስትና ህዝብ እንዲጣላ መንግስት ከህዝብ ጋር ህዝብ ከመንግስት ጋር እንዲጣላ ያደረገውን ክብሪት የጫረውን ያገኘዋል ያን ጊዜ አንዳንድ ሰው معرفة يفعلك كل يت ورنة تندين وري فعلك كل يسدات تندين وري فعلك كل يكغرين تندين وري فعلك لا من يالشين دو بزامك هكال ليه بالنتال بزامك هكال قبوال بزامك هكال بقرقر مكاكال ورق على بر على بقرقر مكاكال منم يالبه الدلون بزو نسوسان سوچ يرشان يقدلال مكنياتهم يكيمون موج يادرقوال يهن قرقر يتاكا مبادال مالال يهنن ولد شاسرا سدستلاي ويهيت كهوانا ماستوال كهوانا خلوم كبيتا سب كبيتا كرسيان كمانجست يهنن فلقال لك ايهنو يكزيابيهر هج يهنو يكزيهر ممرقا ايهنو بسلام لمنور لبعلى سلطان وراسو مشالو هين مكنياتو ياسكفاو النقر كاووكا مفتيه مستان يكفاو سو دمو ملسو كتملس اللات بك أساتون ياتفالو دي بيتو يملس سلز لمن كفا يكفاو مكنياتي ناكرا من دنيا ياتفاو تفاتون ياوكال سلزك በዚህ መልኩ መፍትሄ መጥቶ 2016 ችግሮች የሚፈቱበት ሰዓቱ የሚጠፋበት የሰው ሞት የሚቆምበት ስደት የሚያበቃበት መከራ የሚያበቃበት ሰው ለሰው የሚገናኝበት ሰው ለሰው ይቅር ለእግዚአብሔር የሚባባልበት ሰው ለሰው ከእግዚአብሔር ጋር የሚኖርበት ዘመን ይሆናል ብዬ መልእክቴን አስተላልፋለሁ እኛም አባታችን ከልብ ከልብ ለሰጡን ቃለ መጠይቅ እንዲሁም ደግሞ ላስተላለፉት መልእክ በተመልካቾቻችንና እንዲሁም በማማ ሚዲያ ስም ከልብ እናመሰግናለን። እንግዲህ ቀጣዩ አመት የሰላም የጤና እንዲሆንልንና ቤተክርስቲያናችን እንዲሁም ሀገራችንንም እግዚአብሔር ወደ ሰላም እንዲመልስልን ሁላችንም ደግሞ ራሳችንን እና ሰዎችን ለማስደሰት ብለን እግዚአብሔርን ከማሳዘን የምንቆጠብበት ዘመን እንዲሆንልን መልእክታችን ነው ምኞታችንም ጭምር ነው ከልብ እናመሰግናለን አባታችን እኔማ አመሰግናለሁ መልካም መልካም ዘመን ያድርግልን አሜን
እንግዲህ ተመልካቾቻችን በእማማ ሚዲያ ተስካሽቶ የሚቀርብላችሁ የጥያቄዎቻችሁን መልሶች የተሰኘው መራ ግብራችንን በዚህ መልኩ አጠናቀናል እንድትከታተላችሁና ብዙ ትምህርት እንደጨበጣችሁበት ከልብ ተስፋ እናደርጋለን ቀጣይ ሳምንት በሌላ ፕሮግራም እስከምንገናኝ መልካም ቆይታ እየተመኘን ያላችሁን አስተያየት በኮሜንት እንዲሁም ደግሞ ጥያቄዎች ያልተመለሰላችሁ መልስ የሚያስፈልጋችሁ ጥያቄዎች ካሉ በኮሜንት እንድትልኩልን ከልብ እናሳስባለን እንዲሁም ሚዲያችንን ሼር ሰብስክራይብ በማድረግ ለሌሎች እንዲዳረስን በማድረግ የበኩላችሁን አስተዋጽኦ አድርጉ የሚዲያችን ስም የሃይማኖት ዕውቀት ማስፋፊያ ማህበር የተሰኘውን ማህበራችንንም እንድትደግፉ መልእክታችን ነው ስለተከታተላችሁን ልባዊ ምስጋናችን የላቀ ነው መልካም ቆይታን ተመኘን።